የምንገኘው በሞጆ አካባቢ ጆጁ የሚባለው የኢንዱስትሪያል ኮምፕሌክስ ነው። ይህ ኢንዱስትሪያል ኮምፕሌክስ ስራ ከጀመረ አንድ አመት ተኩል ሁለት አመት ገደማ እየሞላው ነው። እንዳያችሁት ኢትዮጵያ ውስጥ እስካሁን የምንሰራቸው ኢንዱስትሪያል ኮምፕሌክሶች በመንግስት የተገነባውም በግል የሚሰሩትም በአንድ ፍሎር የሚያልቁ ናቸው። ይሄንን ኢንዱስትሪያል ኮምፕሌክስ እስካሁን ከሰራናቸው ትንሽ ለየት የሚያደርገው G+2 ነው። በአንዱ ሼድ ላይ ሁለት እኩል ሳይዝ ያላቸው ፍሎሮች አሉ። በጣም በርካታ ሰው የመያዝ አቅም አለው። ስትራክቸራል ስራውም በጣም ጠንካራ ነው። ግቢውም እንደምታዩት ነው፣ ከተማ ነው የሚመስለው። በሼድ ደረጃ 21 ገደማ ሼዶች አሉ። ከዚህ ውስጥ አብዛኛው G+2 ስለሆነ ወደ 50+ ሼዶች ይሆናሉ ማለት ነው። ይሄን በመንግስት የሰራናቸው ሼዶች ጋር አዋሳ ወይም አዳማ ወይም ኮምቦልቻ ጋር ብታወዳድር የትየለሌ ነው፣ አይገናኝም። በጣም ትልቅ ነው በሳይዙ። ነገር ግን እነዛ ለመገንባት መንግስት በጣም ብዙ ብር እዳ ወስዷል። ፕራይቬት ሴክተር አግዘን ስናሰራ ጥራት ያለው ብቻ ሳይሆን በሀገርና በትውልድ ላይ ከፍተኛ እዳ የለበትን ስራ መስራት ይቻላል። እንግዲህ ይሄ ቦታ ጥቂት አመት ነው ከጀመር። አሁን እንደዚህ ፍሬ አፍርቶ ያየ ነው ቆዳ፣ ሌዘር ከመጀመሪያው ጀምሮ አጥቦ አሽቶ አለስልሶ ለሌሎች ምርቶች ግብአት እንዲሆን ያዘጋጃል። ለቦርሳ፣ ለልብስ፣ ለጫማ፣ ለጓንት ፊኒሽ ፕሮዳክት የቆዳ ያዘጋጃል። ሁለተኛው እዚሁ ቦታ ደግሞ የጫማ ፋብሪካ፣ የሶል ፋብሪካ አላቸው። የወታደር ጫማ ያመርታሉ። እኛ ከውጭ ሀገር የምንገዛቸውን ጫማዎች ያመርታሉ። ፒውር ሌዘር ነው። ረዥም ጊዜ የሚቆይ ለጤና የሚስማማ ጠንካራ ግን ደግሞ ምቹ የሆኑ ስራዎች ነው ያየ ነው። እንደዚህ አይነት ኢንዱስትሪያል ኮምፕሌክስ በሀገራችን ማየታችን በጣም በጣም ጠቃሚ ነው። እዚሁ ግቢ ውስጥ ደግሞ ካስተር ኦይል ይመረታል። እዚሁ እንደምታዩት ተክሉን ተክለው ከዚያ ጨምቆ ዘይት ያወጣሉ። እዚህ ፋብሪካ ይታያል። ይሄም እስከ 300 ሺህ ቶን በአመት ኤክስፖርት የሚደረግ ነው። ከሱ ብቻ የሚገኘው የውጭ ምንዛሬ ቀላል አይደለም። አጠቃላይ ግን የፈጠረው የስራ እድል፣ የፈጠረው ልምድ፣ የሚያስገኘው የውጭ ምንዛሬ በሀገር ውስጥ ገበያ ውስጥ የሚኖረው ሚና በጣም በጣም ከፍተኛ ነው። እንግዲህ ኢንዱስትሪ እንደ ግብርናው ቶሎ የሚታይ አይደለም። ለምሳሌ ስንዴ ስንዴ ስንል በየክረምቱ በየበጋው አርሰን ወዲያ በሶስት ወር በአራት ወር ይታጨዳል፣ ይታያል። ኢንዱስትሪ ረዘም ላለ ጊዜ ይወስዳል እስኪጀምር። አንደኛ መንገድ ይፈልጋል፣ ሼዶች መገንባት አለባቸው፣ ማሽነሪ መምጣት አለበት፣ ሰው ተለይቶ መሰልጠን አለበት። ወደ ምርት ማስገባት ኢንዱስትሪን እንደ ግብርናው ቀላል አይደለም። አንዴ ግን መስመር ከያዘ እና ወደ ገበያ ከወጣ በኋላ ደግሞ ኢንዱስትሪ የሚያስገኘው ገቢ ከግብርናው ጋር አይወዳደርም እና ኢትዮጵያ ውስጥ ባለፉት 4-5 ዓመታት ኢንዱስትሪ ስንከተል የነበረው አፕሮች በመንግስት እዳ የሚገነቡ ኢንዱስትሪያል ፓርኮች ከሚያስገኙት ጥቅም በላይ ወጪያቸው የበዛ ነው። ብዙ ኢንቨስት እናደርጋለን፣ በዛ ልክ ደግሞ ሃርቨስት አናደርግ። ምክንያቱም አንድ ኢንዱስትሪያሊስት ኢትዮጵያ ሲመጣ ለ76 ዓመት የታክስ እፎይታ ስጡኝ ይላል። ወዲያው ታክስ አይከፍልም። ጥቅም የሚገኝበት ውሎ አድሮ ነው። ውሎ አድሮ ጥቅም ለሚገኝበት ነገር ብር ተበድረን በውጭ ምንዛሬ ኢንቨስት እናደርግ፣ በአጭር ጊዜ ውስጥ ፍሬው አይታይም። እዚህ ግን እኛ አልተበደርንበትም። ፕራይቬት ሴክተር ነው መሰረተ ልማቱን የገነባው። እኛ ኢነርጂ እናቀርባለን፣ መሬት እናዘጋጃለን፣ ቢሮክራሲው ጫና እንዳይፈጥርባቸው ክትትል እናደርጋለን። በመንገድ ምርቶቻቸው እንዲወጡ መሰረተ ልማቶች እንዘረጋለን። ይህንን ካደረግንና የኢንዱስትሪውን ሰላም ከጠበቅንላቸው በእነሱ ኢንቨስትመንት ብዙ ልምድ፣ ብዙ እውቀት እና ብዙ ሀገራዊ አቅም የሚፈጠር ስራ ይሰራል። በጣም ሰፋፊ ሼዶች፣ ኢንዱስትሪያል ኮምፕሌክሶች ላለፉት ዓመታት ሲሰራባቸው የነበሩ አሁን ወደ ምርት ገብተዋል። ኮምቦልቻ ብንሄድ በጣም በስፋት ብዙ ፋብሪካዎች ገብተዋል። ባህር ዳር ብንሄድ በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ደብረ ብርሃን በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ይሄ ደግሞ ከገላን ጀምሮ እስከ አዳማ ያለበት ቀጠና በሺ የሚቆጠሩ ፋብሪካዎች ስራ እየጀመሩ ነው። በመቶ አይደለም፣ በሺ የሚቆጠሩ ፋብሪካዎች። እዛ ሰበት አካባቢ ብንሄድ፣ ገላን አካባቢ ብንሄድ አሉ እንደዚህ አይነት ኮምፕሌክሶች። ባለፉት ዓመታት መሬት ሲሰጣቸው ሰው ሲያስተምሩ ሼድ ሲሰሩ የነበሩ አሁን ደግሞ ወደ ምርት እየገቡ ያሉ ኢንዱስትሪያል ኮምፕሌክሶች አሉ።
ይህ ስራ ኢንዱስትሪው ለኢትዮጵያ ማክሮ ኢኮኖሚ መሻሻል አንዱ መሰረት ነው ያልነውን ነገር እናሳካበት ነው። ኢንዱስትሪ ጊዜ ቢወስድም አድካሚ ቢሆንም ገንዘብ ጠያቂ ቢሆንም ባለፉት አመታት የተሰራናቸው ስራዎች በከፍተኛ ደረጃ ወደ ውጤት የሚያመሩበት ደረጃ ደርሰዋል። ብዙዎቹ ኢንዱስትሪዎች ወደ ማምረት እየገቡ ስለሆነ በግብርና የሚታወቅ ነው። በግብርና የፈጠርነው ለውጥ የመጣው ውጤት የሚታወቅ ነው። ቱሪዝም እና ኢንዱስትሪ ግን ላለፉት አመታት ኢንቨስት እናደርግ ቆየን እንጂ ሃርቨስት ማድረግ አልጀመርንም። አሁን ነው ኢንዱስትሪ የጀመረው። ቱሪዝም ደግሞ ምናልባት ተጨማሪ አመት ሁለት አመት የሚጠይቀን ይሆናል፣ ብዙ ስራ ተያያዥ ስራዎች ስላሉት። ማይኒንግ ላይ የጀመርነው ስራ እንደምታስታውሱት ገና ነው። ባለፈው ሳምንት ፋብሪካ ያስመረቅነው እንዲህ እያለ ይቀጥላል። እና እነዚህ ሴክተሮች ረዘም ያለ ጊዜ ኢንቨስት የሚደረግባቸው፣ ረዘም ያለ ጊዜ አድካሚ ስራ የሚሰራባቸው ቆይቶ ማፍራት የሚጀምሩ፣ አንዴ ደግሞ ፍሬ ማፍራት ከጀመሩ ረዘም ላለ ጊዜ ከፍተኛ ገቢ የሚያስገቡ ይሆናል። ለምሳሌ ወርቅን ብንወስድ እንደ ከማይኒንግ ሴክተር ላለፉት አመታት ፋብሪካ ለመትከል እንፍጨረጨር ነበር፣ ማሽን ለማምጣት እንፍጨረጨር ነበር። በዚህ አመት ለመጀመሪያ ጊዜ 2 ቢሊዮን ዶላር ኤክስፖርት እየጠበቅን ነው። ላለፉት አመታት ተደማምረውም ያን የሚያክል አልነበራቸው። ይጨምራል ደግሞ ይሄ እና ኢንዱስትሪ ላይ የነበረው እንቅስቃሴና ለውጥ በተለይ በማክሮ ኢኮኖሚክ ቲሙ ስሪንኮ የተቋቁሞ እያንዳንዱ ኢንዱስትሪ ተለይቶ በሴክተር የምግብ፣ የመጠጥ፣ የጨርቃጨርቅ እየተባለ ተለይቶ የተደረገላቸው ድጋፍ ኢንዱስትሪን ለማወቅና ለመምራትም አግዟል። እነሱም ደግሞ ተደግፎ ምርታማ እንዲሆኑ እድል ሰጥቷል። አሁን ይህን ግቢ እንመልከት። ስፓቶዲ ያለው፣ ፊከስ አለው፣ በጣም ብዙ የሚያማምሩ አትክልቶች አሉ። ግሪን ሌጋሲ እዚህ አፕላይ ተደርጓል። እዚህ የሚሰራ ሰው ወጥቶ የሚዝናናባቸው ሰፋፊ መስኮች አሉ። ግሪን ሌጋሲ እዚሁ አለ፣ ቆሻሻ ማስወገጃ እዚሁ አለ፣ ምርቱ እዚሁ አለ። እኛ በከብት ሀብት እንታወቃለን። በትክክል በቄራ አስገብተን የምናርድ ከሆነ ከቆዳ ጀምሮ ዘሆል ፕሮሰሱ ኢትዮጵያን ተጠቃሚ ያደርጋታል። እና አሁን በጣም ተስፋ ሰጪ ነገር መጀመራችንን ያመላክታል። በቆዳ ሀብት ኢትዮጵያ ትልቅ አቅም አላት። ያንን መንዝረን መጠቀም ይኖርብናል። ከፖፑሌሽን አንጻሩም ቀላል ለኛ ፖፑሌሽን፣ ለእኛ ማርኬትን ቢውል ለቀጠናው ማርኬትን ቢውል በእጅጉ የሚያግዝ ይሆናል እና ጥረቶቻችን፣ ስራዎቻችን ፍሬ እያፈሩ መሆኑን የሚያሳይ ነው። ይሄ ፕሮጀክት ከጅምሩ ጀምሮ በደንብ የማውቀውና የምከታተለው ነው። መጀመሪያ ጊዜ ሲዮን አግኝቼ እንክሬጅ አድርጌዋለሁ እንዲመጣ። ቦታ ስናዘጋጅ ማውቀው ነበር። በዚህ ፍጥነት እንደዚህ ያለ ውብ ስራ ይሆናል ብዬ አልጠበቅኩም። አሁን በጣም በጣም ደስ ብሎኛል። አብዛኛዎቹ ሰዎቹን እያገኘን እያበረታታን እንደግፋለን ያላቸው ኢንዱስትሪዎች ከጠበቅነው በላይ በጣም ጥሩ የሚባል ስራ ማሳየት ጀምረዋል። ይሄ ለትውልድ ተስፋ ነው። ኢትዮጵያ የኢንዱስትሪያል ሀገር እንድትሆን ግብአት ስላለን፣ የሰው ኃይል ስላለን፣ ማምረት ስለምንችል ወደ ገበያ ለማውጣት ብቻ ሳይሆን እኛ ራሳችን ገበያ ስለሆን ኢኮኖሚያችን በማነቃቃት ረገድ ያለው ሚና በጣም ከፍተኛ ነው። እንግዲህ የኢትዮጵያ ኢኮኖሚ ባለፉት 5 ዓመታት ጂዲፒ ደብል አደረገ፣ ከኢስት አፍሪካ አንደኛ ሆነ፣ ከሰብሳራ ሶስተኛ ሆነ ሲባል አባባል አይደለም፣ የሚታይ የሚጨበጥ ነው። የኢትዮጵያ ኢኮኖሚ አሁን ባለበት ደረጃ ተነቃቅቶ አያውቅም። ምንም ጥርጥር የሌለው በከፍተኛ ደረጃ በለየናቸው ሴክተሮች ኢኮኖሚያችንን መልቲፕላይ የሚያደርጉ የስራ መንገድ ተከተል እየተነቃቃ ነው ያለው። እየተነቃቃ ነው ያለው ማለት የኢትዮጵያ ኢኮኖሚ አድጎ አበቃለት ማለት አይደለም። ከተኛበት ስታግናንት ከነበረው ሁኔታ ማኮብኮብ ጀምሯል። ገና አልተነሳ፣ ማኮብኮብ ጀምሯል። አንዴ ከተነሳ በኋላ ግን ያ እየተሰናሰለ ስለሚቀጥል በብዙ መልኩ ውጤቱን እናያለን። ግብርናው ካደገ፣ አግሮ ኢንዱስትሪ ካደገ፣ ኢንዱስትሪ ካደገ፣ የማይኒንጉ ለኢንዱስትሪው በቂ ግብዓት ከሰጠ፣ ማይኒንግ እና ግብርና ግብዓት ናቸው፣ ኢንዱስትሪ ፕሮሰስ የሚያደርግ ነው። ቱሪዝሙ ደግሞ ራሱ መልሶ ገበያ ነው የሚሆን፣ የተያያዙ ናቸው እና በዚህ አግባብ ስንሄድ ከፍተኛ ውጤት እየተመዘገበ እንደሚሄድ ተስፋ ይደረጋል። በአጠቃላይ እያየ ነው ባለ ነው በእኛ ኢኒሼቲቮች በሚቀጥሉት 5 ዓመታት ባለፉት 5 ዓመታት ያስመዘገብነውን አይነት ድል ከደገምን የኢትዮጵያ የችግር እና የምናምን ጊዜ አበቃ ማለት ነው እና ኢትዮጵያ የማንሰራራት ዘመኗ ዘንድሮ ይጀምራል ያልነው እውነት ነው። በግብርና እንደዚህ ነው፣ በማይኒንግ እንደዚህ ነው፣ በቱሪዝም በከተማና በገጠር ኮሪደር ስራዎቻችን በሁሉም መስክ ቢታይ ፍሬ የማፍራት ሃርቨስት የማድረግ ጅማሮ አመት ነው። በሚቀጥለው አመት ይበልጣል፣ ከዚያኛው አመት ይበልጣል። እንዲህ እያለ እያደገ የሚሄድ ይሆናል። ኢትዮጵያ የማንሰራራት ዘመኗ ጀምሯል። ብልጽግናችን እውን ይሆናል። ማየት የቻሉ መትጋት የቻሉ መስራት የቻሉ እጆች ፍሬ እያፈሩ ነው ያሉት።
አብዛኛው ሰው ይሄን መንገድ እንዲከተል ተባብረን አግራችን እንድናለማ ብልጽግናን እንድንጎናጸፍና ልጆቻችን ከደህነት አረንቋ ወጥተው የተሻለች ሀገር እንዲረከቡ በህብረት እንድንሰራ አደራ ማለት ፈልጋለሁ። በጣም ተስፋ ሰጪ ስራ ነው። እንኳን ደስ ያላችሁ። በዚህ ይቀጥላል። እጅግ አድርጌ አመሰግናለሁ።